ሰላም እንዴት ናችሁልኝ ውድ የቲቫችን ተከታታዮች እንኳን ለአዲስ አመት በሰላም አደረሳችሁ ባሉ የጤና የሰላም የፍቅር ይሁንልን ይሄ ዛሬ ተቀጠራችን መሰረት መጠናል ጠቅላላ ተወዳዳሪዎች 264 ነበሩ ሁላችሁም ተወዳዳሪዎች በጣም ከልብ ከልብ እናመሰግናለን ጠቅላላ አድርገን ስለ ውድድሩ ስናቀርብ ደግሞ እንደሚከተለው ይሆናል ተከታተሉ በህይወት በሰላም ቆይተን እንድትበረቱ ነው የምፈልገው ምክንያቱም ተስፋ መቁረጥ የለብንም ያልተወዳደረ አያሸንፍም ስለዚህ ደግሞ ያልሞከረ ደግሞ ትርፋማ አይሆንም ሞከረን እንቢ ካለን ብንተው ምንም ማለት አይደለም ቢያንስ ሞክረናል ስለዚህ እስከመጨረሻው ድረስ እንድትጸኑ አሳስባችኋለሁ ብዙ ነገር መጀመሪያ ማወቅ አለብን ከዩቲዩብ ስንገባ በጣም ብዙ ነገሮችን ማወቅ ይኖርብናል ብዬ ነው ማስበው ማለት ነው ዋናው መልክቴ ይሄ ነው እና እኛ አንድ ነገር ብቻ ይዘን ነው ወደ ዩቲዩብ የምንገባ አንድ መረጃ ብቻ ትንሽ መረጃ ብቻ በቃ ዩቲዩብ ገብቶ ገንዘብ ስለመሰብሰብ እንጂ የሆነ ዩቲዩብ ውስጥ ገብተን ምንድነው እንትን የምናገኘው ጥቅም የምናጣው ነገር ምንድነው የሚያስፈልጉን ምን ይሄ ያደክመናል የሚለው ነገር በፍጹም አናስበው ማለት ነው አሸናፊዎች እንኳን ደስ አላችሁ በድጋሚ መልካም በዓል ይሁንላችሁ እስካሁን እንዳቀረብኩላችሁ ይመስላል አሸናፊዎች እንኳን ደስ አላችሁ አሸናፊዎችም ሁለት ናቸው የሻለም ቲቪ እና ZNCሱ ቲቪ ናቸው በድጋሚ እንኳን ደስ አላችሁ ያሸናፊዎች ቪዲዮዎች ደግሞ ተከታተሉት በጣም አስተማሪ ነው እንደሚከተለው እናቀርባለን እዩት ሰሉ ጆቼስ ወንደነነ ሰርካስ እንደሞ ከተሰማጃ አናው ከመኛ ብቻለኝቻ ሰላም ጤና ይስጥልኝ ውድና ተከብራችሁ ኢትዮጵያውያን በያላችሁበት ዓለም ዳርቻ ሰላምታ ይድረሳችሁ ያልኩኝ የሻለም ነኝ ጎዲሁ እንኳን ለ2013 አዲስ አመት በሰላም አደረሳችሁ አደረሰን ያልኩኝ ይሄንን እድል ደግሞ ለፈጠረልን ኢትዮ ጀነሬሽን ዩቲዩብ ቻናል ከልብ ያመሰግንኩኝ እኔ ለዛሬ ይችላል ያቀረብኩትኝ ሁለት ነገሮች ነው እሱ ምንድነው የመጀመሪያው በዩቲዩብ ገጠመኝና ሁለተኛው ደግሞ ምክር ነው ማለት ነው መልካም ቆይታ ወደ ገጠመኝ ስመጣ ዩቲዩብን ከጀመርኩ ወደ 2 አመት ሆኖኛል ማለት ነው 2 አመት ግን አልሰራውበትኝም በትክክል ከጀመርያለሁ ብዬ ካሰብኩ በራሴ 2 ወር ምናምን ቢሆነኝ ነውና ለምን አልሰራውበትም በኋላ ነግራችኋለሁ ዛሬ ግን በዩቲዩብ አሁን ግን በዩቲዩብ የገጠመኝ ነገር ምንድነው የሚለው ነገር ላካፍላችሁ ደርኩኝ በመጀመሪያ እኔ ያለሁት አረብ ሀገር ነው ዩቲዩብን ያው እንግዲህ ሰዓት ለመምላት የግድ ምን ማድረግ አለብን ፕላይስት ማጫወት አለብን ፕላይስት የልጆችን እያጫወትኩኝ እኔ ደግሞ ያለሁት እንደነገርኳችሁ አረብ ሀገር ነው ምሳ እየሰራው ነበርና በሰዓቱ ምሳ ሰርቻ አብቀቼ አዘጋጅቼ ምናምን ላቀርብ አሰሪ ከስራ እስኪመጣ እየተጠበቀ ነውና ከዛ እሱ ምግቡን ጨርሻለሁ ብዬ እስኪ ሰርቷል አልሰራም አብቀቷል አላበቃም ብዬ ለማየት ወደ ከፍሌ ገብቼ እሱን ሄጀ ሳይው በሰዓት ውስጥ አካድርጎ ቆሞ ነበርና በጣም ተናድጄ እሱን ቆሞ እያስተካከልኩ ያለ ያብቃውቱን ወጥራሰችዋለሁ ማለት ነው በኋላ ላይ ሽታ ይስማኛል ሽታውን አስተቼ ወደ ኪችን ገባለሁ የተጣደው ወጥ እንዳልሆነ ሆኗል ማለት ነው ለማቅረብ የቀረኝ ደቂቃዎች ናቸው ሰሪ ሊመጣ ነው በጣም የዛን ቀን ድብልቅልቅ ያለ ነገር ነበር የተሰማኝ ይሄ አንድ ዩቲዩብ ገጠመኝ ነው ከዛ በኋላ ግን በሚቀሩን ደቂቃዎች ምን አደረኩኝ ሙቁሃ ላይ ከፍሪጀር ስጋውጥቼ ሙቁሃ ጨምሬበት በሰላት ብሰል ይያልኩኝ ግብግብ ከሱ ጋር ተፈጥረ ነበር ግን እንደምንም ብዬ በዛ በተባለበት ሰዓት ምሳውን ለማድረስ ይያለው ያ ግን ዲስቱ እንዳልሆነ ሆኗል
ደሞ ቤተሽና ደራ በያታለው ለመዳመጭም ዩቲዩብ ያመጣብኝ ይለናል። ሌላው ደሞ በቅርቡ ነው ኮለት ሳምንት በፊት ነው እንዲሁ ቪዲዮ ለማቀናበር ያቀናበርኩኝ ስራ ታዘዝኩኝና ስራ የምንነበረ አሰሪ ወደ ስራ ሊሄድ ሻይቡና በፌርሙስ ማዘጋጀት ነበረብኝና ያንን አድርጌ ታብዬ ቪዲዮ ያቀናበርኩ እዛ ላይ እንዳለው ነበር ታዘዝኩትኝ። ከዛ ያንን ቪዲዮ ቆጭ አድርጌ ስራዬን ጀመርኩኝ። ስራዬን እየሰራሁኝ ሻይ ካፈላ በኋላ ሚንት ጨምሬበት ስኳር ጨምሬበት ባዶ ውሃ ጨምሬ ወደ ስራው ቦታ ሰው ይዘኝ ሄዶ ነበር ማለት ነው። ያለ ሻይ የፈላ ውሃ ብቻ እሱም የዩቲዩብ ገጠመኝ ነው። በጣም ያናደደኛል የሚያስቀኛል። ሌላ ወደ ምክር ነው መመጣ መክሬ ምንድነው እንግዲህ እንደኔ ተስፋ ቆርጣችሁ ለተዋችሁ ተስፋ ለመቁረጥም ደግሞ ያሰባችሁ እንደምንም ብላችሁ እንድትጨርሱ ነው ማሳስበው። ምክንያቱም እኔም ለምን አቋረጥኩ ቀደም እንደነገርኳችሁ 2018 ጁን አካባቢ ላይ ነው ዩቲዩብ ስከፍት ዩቲዩብ ምን ያስፈልገው ነበር ማለት ነው ፖስታ ኮድ ያስፈልገው ነበር። እኔ ባለውበት የስራ ቦታ ደግሞ ያንንም ማግኘት ስለማልችል በቃ ይቅርብኝ ምናምን በየተቸው ነበር ማለት ነው። ጭጭውን አሁን በቅርቡ ከሁለት ወር በፊት አንዲት ጓደኛ ዩቲዩብ እንደዚህ ነገር ትቷል በኋላ ላይ ነው የሚያስፈልገው አንዳንድ ነገሮች አሁን ግን ዝም ብሎ የሚያስፈልገው ሰብስክራይብ እና ሰዓት ነው ምናምን ብላ ስትለኝ ነው እንዴ ምናምን ብዬ ተመልሼ ወደ ስራ ለመምጣት ሞክሬያለሁ። ደግሞ እየሰራሁበትም እገኛለሁ። በጀመርኳቸው ወራቶችም ጥሩ ሰዓት እየሄደልኝ ነው። ሰብስክራይብም ያው ብዙ ባይሆንም እየሄደልኝ ነው ብዬ አስባለሁኝ። እናንተም ደግሞ እንድትበረቱ ነው የምፈልገው። ምክንያቱም ተስፋ መቁረጥ የለብንም። ያልተወዳደረ አያሸንፍም። ስለዚህ ደግሞ ያልሞከረ ደግሞ ትርፋማ አይሆንም። ሞከረን እምቢ ካለን ብንተወው ምንም ማለት አይደለም፣ ቢያንስ ሞክረናል። ስለዚህ እስከ መጨረሻው ድረስ እንድትጸኑ አሳስባችኋለሁ። ተወዳዳሪዎችንም መልካም እድል እመኝላችኋለሁ። መልካም ቆይታ። በድጋሚ ይህንን እድል አዘጋጅልን በየመሰገንኩኝ መልካም ቆይታ መልካም አዲስ አመት ተመኘውላችሁ። ሰላም ሰላም ውድነት ተከበራችሁ ዜድ እንድሶስ ዩቲዩብ ቻናል ቤተሰቦች እንደምን አላችሁ? ሰላም ናችሁ? የሰላማችሁ በእያላችሁበት በዚህት ይበልልኝ ላለሁ ውዶች። ዛሬ አንድ ነገር ይዤላችሁ መጥቻለሁ። እሱ ምንድነው ስለ ዩቲዩብ የገጠሙ ነገሮችና ወደ ኢትዮጵ ስንመጣ ከነበሩን ሀሳቦች እና ኢትዮጵ ውስጥ ከገባን በኋላ ደግሞ ማናቃቸው ከገጠሙን ሀሳቦች ላይ እና ስተገረምንባቸው ነገሮች ላይ አንዳንድ መረጃዎችን ከገጠሙኝ እና እንደዚህ ሁሉ ከመላቸው ነገሮችን ነው ላካፈላችሁ ወደ እናንተ ያልኩት ማለት ነው ውዶቼ። እሱ ምንድነው በመጀመሪያ ደረጃ ወደ ኢትዮጵ ስገባ ኢትዮጵ እንዴት እንደሚከፈት ነበር እኔ እንትን እምለው ማለት ነው እንትን ይመር ዩቲዩብ እያየሁኝ ሰርች እያረኩኝ እንትን እያልኩ የነበረው ስለ ዩቲዩብ እንዴት ነው የሚከፈተው ስለሚል መረጃ ነው መጀመሪያ የሰበሰብኩት ማለት ነው። መጀመሪያ ዩቲዩብ ተመክፈቴ በፊት ከከፈትኩ በኋላ ደግሞ ስለ ሰብስክራይብ አንድ ሰብስክራይብ እንደሚያስፈልገኝ ነው እና አንድ ሰብስክራይብ ነው የተወሰነ እንደቀረኝ ብዙ ነገሮችን ከዛ በኋላ እንትን አልኩኝ። ቪው በነገራችን ላይ ቪው የሚመስለኝ ነኝ ይሄ እንትኑ ነበረ ሰዓቱ ማለቴ ነው ሰዓቱ የሚመስለኝ ቪው ነበረ። እና ከዛ በኋላ እንደዛ እንዳልሆነ ምናምን ነገር ጓደኞቼ ሲነግሩኝ ገብቼ ሳይ ሰዓቱ እንዴት እንደሚታይ ራሱ እኔ አላቅም ነበረ ሀቂቃ ማለት ነው። እንደዚህ ክሮም ውስጥ ገብተ ምናምን ነገር ከዛ ገብቼ ሳይ 32 ምናምን ነገር ሰዓት ነው ያለኝ ግን ሰብስክራይብ ሊሞላ ደርሷል። እና በጣም ተገረመኝ ነገሮች አንዱ ነው። እንደገና ደግሞ ስለ ፕሌሊስት ራሱ ምንም እንትን አልነበረኝም ፕሌሊስት ማጫወት እንዳለብኝ። በነገራችን ላይ እኔ የሚመስለኝ ዩቲዩብ ተከፈትኩ በኋላ በቃ እንደ ማንኛውም ሰው ዩቲዩብ ከፍቻለሁኝ ቪዲዮ ብቻ ኤዲት እያደረግኩኝ መልቀቅ እንዳለብኝ እንጂ ሌላ ነገር እንትን አለም። እና ደግሞ ሌሎች ውስጥ እየገባ ኮሜንት መጻፍ የሌሎችን ቪዲዮ ሳይ እኔ እነዛ ሰዎች ወደ እኔ የሚመጡ ነገር ስለሚመስለኝ እንደዛ ነበር እኔ የማደርገው ማለት ነው። ለሌሎች ኮሜንት ሰጣለሁ፣ ጊዜን ማባክነው በሰዎች ቪዲዮ ክላስ ሰብስክራይብ እሞላለሁኝ።
እስከዛ እስከመወላ ድረስ ደንበኛ ላብዛ ምናምን ነገር ማለት ነውና እንደዛ ነበር። በጣም ተገረመኝ ነገር ከአንዱ ነው እነቴ እና ደግሞ በቃ ምናልባትም ማለት ነው ምናልባትም እኔ ተረዳሁት ነገር ቢኖር ይሄ ሁሉ ጣጣ እንደሚኖረው ባቅ ኖሮ መጀመሪያ ማለት ነው ግንዛቤው ቢኖረን በነገራችን ላይ አዲስ ቶበር ከፍቶ የሚፈልጉ ቶበሮች ግንዛቤው ሰልውላል በዚያ አጋጣሚ መጀመሪያ ስለ ዩቲዩብ ውስጥ ስቶፕ ስለመከፈስ ሳይሆን ዩቲዩብ ምን ምን ያስፈልጋል ምን ምን ማድረግ ይኖርብናል ለዩቲዩብ ስንገባ እና ይሄንን እንት ማወቅ ይኖርብናል ብያስባለሁኝ እና ይሄን ማወቅ ይኖርብናል ብያስባለሁኝ ምክንያቱም እኔ ዩቲዩብ ከመግባቴ በፊት ብዙ ማላቃቸው ነገሮች እንትን ያሉት ነበርና ያን ነገር ምናልባት አልገባም ዩቲዩብ አልከፍትም ነበር እነዚህ ሁሉ ጣጣ እንደሚያስፈልግ ምክንያቱም በጣም አድካሚ ነው ሰዓቱ ምናምን ኔት ያለማግኘት ነገር አለ ስልክ በጣም በቃ ቻርጅ ላይ እንትን ማለት ነገሮች አሉ በጣም በጣም አድካሚ ነገር ነውና መቼም ለዩቲዩበሮች ይሄ አይነገራቸውም በተለይ እንደኔ አይነቶች ሊሆን ማለት ነው እና ከዛ አንጻር ላላስበው ሁሉ ይችላል ነበር ማለት ነው ይሄን ባቅ ኖሮ ለማለት ያህል ነው እና ስለ ፕሌሊስት ምናምን ነገር አላቅም ላይክ ለምን እንደሚጠቅም አላቅም በነገራችን ላይ እና ላይክ ይጠቅማል ብዬ ራሱ ስለማላስብ ላይክ ዝም ብሎ ያኔ አንድ ሰው ጥሩ ሰራ ያን ነገር ማዳነቅ እንደዚህ ምናምን ነው እንጂ የሚያስደይ ላይክ ጥቅም እንዳለው አላቅም ኮሜንትም ዝም ብሎ ለፈለፍ የሚሰጥ እንጂ ኮሜንት ራሱን ይቻላል ጥቅም ያለው አይመስለኝም ነበር በነገራችን ላይ እንደገና በመቀጠል ደግሞ ስለ ሊብ ራሱ አላቅ ሊብ እንዴት እንደሚገባ አፕሊኬሽን ምናምን ነገር ነው ልጆች ነግረውኝ በዚህ አፕሊኬሽን እንደሚገባ ምን እንደሚባል ራሱ ገብቼ ማለት ነው የገባሁ መጀመሪያ ጊዜ ምን አደረኩ መሰላችሁ የሌላ ሰው ኮሜንት ሌላ ሰው ቤት ውስጥ ገብቼ ማለት ሸር አድርጌስ ጨርስ በእንት በስሬስ ገባ ሌላ ሰው ሊብ ይገባ ቀጥታ ይመጣልኝ ወደኔ ይመጣልኝ በዛ ስር ገብቼ ይዛን ሰው ኮሜንት ያነበብኩ ማሻአላ በጣም ብዙ ሰው አለ ምናምን ነገር ይያልኩ ማለት ነው ደስ ነገር ብሎኝ ከዛ ጓደኞቼ ደውሎ አንቺ ምንድነው የሰው ኮሜንት ምናምን የምታነቢውና ሲሉኝ እንደገና ወደ ራሴ ገባና ካሳቀኝም ከገረመኝም ነገር አንዱ ነው ይሄም ማለት ነው እና በጣም ያው ትንሽ ግራ ያጋባል ማለት ነው ብዙ ማናቃቸው ነገሮች አሉ እና እንደዚህ አይነት እንትን የገጠማችሁም ካላችሁ አሳባችሁን አካፍሉን እንደገናም ደግሞ ብዙ ነገር መጀመሪያ ማወቅ አለብን ከዩቲዩብ ስንገባ በጣም ብዙ ነገሮችን ማወቅ ይኖርብናል ብዬ ነው ማስበው ማለት ነው ዋናው መልክቴ ይሄ ነው እና እኛ አንድ ነገር ብቻ ይዘን ነው ወደ ዩቲዩብ የምንገባው አንድ መረጃ ብቻ ትንሽ መረጃ ብቻ በቃ ዩቲዩብ ገብቶ ገንዘብ ስለመሰብሰብ እንጂ የሆነ ዩቲዩብ ውስጥ ገብተን ምንድነው እንትን የምናገኘው ጥቅም የምናጣው ነገር ምንድነው የሚያስፈልጉን ምን ያህል ያደክመናል የሚለውን ነገር በፍጹም አናስበው ማለት ነው ብናስበው ግን በጣም አድካሚ ነው ጀምሮ የሚተው ሰው አለ ብዙ ሰው የማቃቸው ራሱ ማለት ነው እና ይሄ ነገር ስላለ ከወዲሁ እንትን ብንል ይሻላል ብናቅ ይሻላል የሚል ሀሳብ አለኝ ዶቼ እና አላርዝምባችሁ ሰላማችሁ በእያላችሁበት ብዝት ይበል ሰላም ላዲስ ዘመን አበቃን አበቃን ጠቅላላ ተወዳዳሪዎች 264 ነበሩ ሁላችሁም ተወዳዳሪዎች በጣም ከልብ እናመሰግናለን ጠቅላላ አብረን ስለ ውድድሩ ስናቀርብ ደግሞ እንደሚከተለው ይሆናል ተከታተሉ ከ3300 ዎችንግ አወርስ በታች ነበረን ነው ነገር ግን በርከት ያሉ ተወዳዳሪዎች ሰዓታቸው ከ3500 በላይ የሆነ ልከዋል ይሄ ከውድድር ውጭ ነው የሚያደርገው ምክንያቱም አላማችን ትናንሽ ሰዓት ያላቸው ለማበረታታት ነው ሁለተኛ ሰብስክራይብ ከ500 በላይ የሆነው ነበር ያልነው አብዛኛዎቹ ተወዳዳሪዎች ግን ሰብስክራይባቸው ከ50 እስከ 400 የሚሆን ልካቸዋል ይሄም ከውድድር ውጭ ነው የሚያደርጋቸው ምክንያቱም ሰብስክራይቡ ከ500 በላይ ነው የሚለው ብንቀበላችሁ ደስ ባለን ነበር ነገር ግን ልክ እንደናንተ ከ50 እስከ 400 ሰብስክራይብ ያላቸው መስፈርቷና ማለን ብለው የቀሩ ስለሚኖሩ በዚህ በህጉ መሰረትም መሄድ ስላለብን ከውድድሩ ጭውናቸዋል ማለት ነው ቀጥሎ ከቻላችሁ ስራዎቻችሁ 50% በላይ የራሳችሁ ቢሆን ይመረጣል ብለን ነበር ይህን ያማሉ በጣም ትንሽ ወይም ደግሞ ጥቂት ሰዎች ብቻ ናቸው ስለዚህ አብዛኛው ስራዎቻችሁ የላካችሁት ከ90% በላይ ሪዩዝድ ኦር በሌላ ሰው የተሰራ ኦር የተጫነ ማለት ነው የላካችሁት ለምሳሌ እንደ ቲክቶክ
አጫጭር የኢትዮጵያ ድራማዎች የመሳሰሉ ነው የላካችሁት። ይሄንንም ከመስፈርት ውጭ አድርጓቸዋል ማለት ነው። ሌላው ችግር ደግሞ የድምጽ ችግር ወይም የድምጽ ጥራት ችግር ነበር። ባጭሩ ያልተጠበቁት ነገር ያጋጠሙት ወይም የተሳሳተ አመለካከት ነገር ካለ ለሌላ ያስተምራል ሚል ነበር። ነገር ግን የተላከልን በሙሉ የቲክቶክ ድራማዎች እንዲሁም ከሌላ ግጥም ሙዚቃ እንዳለ ኮፒራይቶች ናቸው። ይሄን መስፈርቱ ያማላ። በአጠቃላይ ግን ለተሳተፋችሁ በሙሉ በጣም በጣም እናመሰግናለን። አሸናፊዎች እንኳን ደስ አላችሁ። በድጋሚ መልካም በዓል 2013 የፍቅር የሰላም ይሁንልን። አገራችንንም ከክፉ ነገር ጌታ ይጠብቅልን። በቀጣይ እስክንገናኝ ደህና ሁኑ። ባይ።